ሰላም ጤና ይስጥልኝ ውድ ጉራማይል ሚዲያ ቤተሰቦች በያላችሁበት ሁሉ ሰላማችሁ ይብዛ እያልን ለዛሬ ብትሰሟቸው የተገቡ ናቸው ያልናቸውን መሰናዳዎች ይዘን ተገኝተናል ለተወሰኑ ደቂቃዎች አብራችሁን ቆዩ ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን ሀጎራዊ ፖለቲካዊ ወቅታዊ ታማኝ መረጃዎችን በፍጥነት ማግኘት ይችላሉ በዛሬው መረጃችን ከሰሞኑ በስፋት መነጋገሪያ የሆነው በሐዋሳ ከንቲባ ጋርድ የተጠለፈችው ጸጋ በላቸውን በተመለከተ ሊሰሙ የተገቡ ህዝቡን እንዲህ ማለ እንደ ያስባሉ መረጃዎች በዚህ ጉዳይ ተሰምተዋል የጸጋ ቤተሰቦች አሁን ከባድ ጭንቀት ውስጥ ናቸው ወላጅ አባቷ አቶ በላቸው አሁን በዚህ ጉዳይ ተጨንቆ በመታመሙ ተኝቶ ይገኛል በዚህ ጉዳይ ከሐዋሳ ከተማ ከንቲባ ቱኬ ጋርም በጉዳዩ ላይ የተደረገ ቆይታአለ ጸጋዬ ቱኬም በዚህ ጉዳይ መድላዊ የሀገሪ ህዝቦች ይህንን ጉዳይ በደንብ አጽኖ እሰጥታችው ስሙልይ ሲል ሊሰማ የተገባ መልእክት አስተላልፏል። ጸጋ በላቸውን በቤተ ክርስቲያን ደንብ መሰረት የጋብቻ ትምህርት ከወደፊት የትዳር አጋሯ ጋር ተምረው በማጠናቀቅ በጥቂት ጊዜያት ውስጥ ለመጋባት ቀን ቆርጠው የቤት ዕቃዎች በማሟላት ላይ ነበርን ሲል የጸጋ ፍቅረኛ ነግሮናል ግን ምን ዋጋአለው እንደዛተው አደረገው ሲል በቁጭት ስሜት ወደ እናንተ የምናደርስ ሲሆናል ከዚህ ጋርም አያይዞም የጸጋዬ ወደፊት የተዳር አጋር ሲናገር ስልክ ተደውሎልኝ ከባባድ የሚያስፈሩ ዛቻዎች እየደረሱኝ ነው ሲል እኔስ እዚህ ነኝ ያለሁት ጸጋን ግን የሆነ ነገር እንዳያደርጋት ፈርቻለሁ በማለት በዚህ ጉዳይ ተፈጠረ የተባሉ መረጃዎችን አድርሶናል የጸጋ ቤተሰቦችም በቃ ይህንን ሁሉ ይስማ ልጃችን አንድ ነገር እንዳትሆን ስድስት ሰዎችን በጥርጣሬ በዚህ ጉዳይ ተይዘዋል ፖሊስ መጀመሪያ ላይ ስናመለክት ጉዳዩን በቸልተኝነት ነበር እያዩት የነበሩት አሁን ግን የሚፈርደን የኢትዮጵያ ህዝብ ነው በማለት ስለ ጉዳዩ የደረሱበትን አዳዲስ መረጃዎች ሙሉ መረጃዎች በውስጥ መስመር አድርሰውናል ይህ ጉዳይ ሊሰማ የተገባ ነውና ይህንን ፊልም የመሰለ መረጃ ተሰሙታላችሁ በሌላኛው መረጃችን ደግሞ እጅግ አሳዛኝ መረጃ ይዘናል በሀገራችን ኢትዮጵያ በየጊዜው የሚሰሙ ዜናዎች መረበሽና ህዝቡን ማስጨነቃቸው እንደቀጠሉ ናቸው ዛሬም ቤተክርስቲያን ድረስ በመግባት ዘጠኝ ምዕመናንን ገለዋል ይህ ዜናም ያስደነገጥና በስፋት መነጋገሪያ ከሆኑ ዜናዎች አንዱ ሆኗል በዚህ ጉዳይ ሊሰሙ የተገቡ ይህ ዜና የትና እንዴት በነማን እንደተፈጸመ በውስጥ መስመር የደረሰንን አሳዛኝ ዜና ሙሉውን ትሰሙታላችሁ ዲያቆን ሄኖክ ኃይሌም ከሆስፒታል ሆኖ ያደረሰን መልእክት አለ በእኔ ጉዳይ የተጨነቃችሁ ሁሉ አሁን ይህንን ስሙን ሲል ከሆስፒታል የላከልንን ሊሰማ የተገባ መልእክት ወደ እናንተ የምናደርስ ይሆናል ከላይ ያስተዋወቅናችሁን በሐዋሳ ከንቲባ ጋር የተጠለፈችውን ጸጋ በላቸውን በተመለከተ የሐዋሳ ከተማ ከንቲባ ስለ ጉዳዩ የተናገሩትን በዚህ ጉዳይ የጸጋ በላቸው የወደፊት የትዳር አጋሯ ስላስተላለፈው በስልክ አሁን ደረሰኝ ያለውን መልእክት የጸጋ ቤተሰቦች አሁን የሚፈርደን የኢትዮጵያ ህዝብ ነው ሲሉ ያልተሰሙ አስገራሚ እውነቶችን ያደረሱንንና በሀገራችን ኢትዮጵያ እጅግ አሳዛይ ዜና ተሰምቷል ሰዎች በቤተ ክርስቲያን ውስጥ የተገደሉበትን አሳዛኝ ዜና ወደ እናንተ ከማድረሳችን በፊት ይህንን ዜና እናስደምጣችሁ እባካችሁ እናንተ ደጋግ ኢትዮጵያውያን ለፈጣሪ ስትሉ ሼር አደርጉልኝ ስትል በውስጥ መስመር ያደረሰችንን መረጃ ትሰሙታላችሁ መኖር እየፈለግኩኝ በብር እጦት እንዳልሞት ድረሱልኝ እናትና አባቴ በህይወት የሉም ውድ ኢትዮጵያውያን ሼር በማድረግ የበኩላችንን ኃላፊነት እንወጣ ቤተልሔም ማና ትባላለች የድሬደዋሊ ስትሆን የ21 ዓመት ወጣት ናት በድንገት ባጋጠማት ከፍተኛ የሆነ የልብ ህመም እየተሰቃየችም ትገኛለች በአጭር ጊዜ ውስጥ የልብ ቀዶ ጥገና ማድረግ እንዳለባት የህክምና ዶክተሮች ወስነዋል ለህክምናውም ከ1 ሚሊዮን ብር በላይ እንደሚያስፈልጋትም ተነግሯታል ለወገን ደራሽ ወገን ወጣት ቤተልሔምን መርዳት ሆነ ማገዝ የምትፈልጉ ቤተልሔም ማናየ የኢትዮጵያ ንግድ ባንክ አካውንቷ 1028684151 1028684151 ቤተልሔም ማናየ በሚለው አካውንቷ ማገዝና መደገፍ ትችላላችሁ ወደ ቀጣዩ መረጃችን ስናልፍ በኤሌክትሪክ አደጋ የአንድ ወጣት ህይወት ማለፉ ተሰምቷል በአቃቂ ቃልዲቲ ክፍለ ከተማ ወረድ አንድ አለም ባንክ እየተባለ በሚጠራው አካባቢ በኤሌክትሪክ አደጋ የሰው ህይወት ማለፉ ተሰምቷል የሞት አደጋው ያጋጠመው እድሜው 28 አመት የሆነ የኢትዮ ቴሌኮም ሰራተኛ ሲሆን በሰራ ላይ ሆኖ ባለገመድ የስልክ መስመር በመዘርጋት ላይ እያለ ከከፍተኛ የኤሌክትሪክ መስመር ጋር ተገናኝቶ የሞት አደጋው አጋጥሞታል የእሳት አደጋ ስጋት ስራ አመራር ኮሚሽን የአደጋ ጊዜ ሰራተኛ ጓደኞች የወጣቱን አስክሬን አውርደው ለፖሊስ አስረክበዋል በተመሳሳይ አርብ ግንቦት 18 2015 ዓመተ ምህረት ኢንዱስትሪ ፓርክ ሰራተኛ በስራ ላይ እንዳለ በኤሌክትሪክ አደጋ ህይወቱ ማለፉን የእሳትና ድንገተኛ አደጋዎች መከላከያ መቆጣጠሪያ ባለስልጣን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል በተያያዘ ዜና ግንቦት 21 ቀን 2015 ከምሽቱ 12 ሰዓት ላይ በአቃቂ ቃልቲ ክፍለ ከተማ ወረዳ 14 ቀርሳ የተባለ በሚጠራው አካባቢ ባቢ በሚገኙ ወንዝ ውስጥ ዋና ለመዋኘት የገባው እድሜው 27 አመት የተገመተ ወጣት ህይወቱ ማለፉ ተሰምቷል የእሳት አደጋ ስጋ ስራ አመራር ኮሚሽን ጠላቂ ዋናተኞች የወጣቱን አስክሬን ፍለጋ ሲያካሄዱ ቆይተው ግንቦት 22 ቀን 2015 ማለዳ 12 ሰዓት ላይ አስክሬኑን አግኝተው ለፖሊስ አስረክበዋል በአዲስ አበባና አካባቢው የዋና ችሎታ ሳይኖራቸው ውሃ ባቆሩና በወንዞች ውስጥ ዋና ለመዋኘት እየገቡ የሚሞቱ ታዳጊዎች ወጣቶች የተበራከቱ የ መጡ ስለሆነም ታዳጊዎች ወጣቶች ውሃ ባቆሩና ወንዝ አካባቢ ያላችሁን እንቅስቃሴ አቁሙ በማለት የእሳትና ድንገተኛ አደጋዎች መከላከያ መቆጣጠሪያ ባለስልጣን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል በመግቢያችን ላይ ወደ አስደመጥ ወደ ሌላኛው መረጃችን ስናልፍ ለጸጋ እህቷና ባለቤቷ አውርቻቸው አንጀት በሚበላ ሁኔታ እንዲህ አሉኝ ወሬ ስታመላለስ የነበረችውና የስራ ባልደረቧ ህፃን ልጅ አለኝ በሚል ስበብ ትናንትና በዋስተፈታ ቤቷ ገብታለች የ ሶስት አመቷ ጸጋ በላቸው በስራ ምክንያት ከወልቂጤ ወደ ሐዋሳ ሄዳ ተከራይታ ዳሽን ባንክ ስራ ከጀመረች ገና አንድ አመቷ ነው በስራ ባልደረባው አማካኝነት ስልኳን የተቀበለው ይህ ሰው በተደጋጋሚ ያስቸግራት እንደነበር አግቷት እንደጠፋ መረጃው መጀመሪያ የሰሙት ከሷ ነው ጸጋ ከመጥፋቷ በፊት ለማናጀሯ ምንም አይነት አደጋ ህይወቴ ላይ ቢደርስ በእሷና በሱ ምክንያት ነው እውቁልኝ ብላም ተናግራ ነበረ። ከአንድ ወር በኋላ ስለሚደረገው ሰርጓም እየተዘጋጁ የነበሩት አባቷ ታመው አዲስ አበባ ሆስፒታል የሚገኙ ሲሆን መጥፋቷን እስካሁን አላወቁም አጋቹ ጉልበተኛ ከወር በኋላ ለያገባት የተዘጋጀው ሚስቱን ቀምቶ በተደጋጋሚ ባልጋር እየደወለ ሲያስፈራራና እገልሃለሁ ብሎ እየዛተበት ነው ቤተሰቡ ጋርም ለሽምግልና ተዘጋጁ በግድ አገባት አለሁም ብሏቸዋል የቤት ዕቃ እያሟሉ ስለ ጋብቻ የቤተ ክርስቲያን ትምህርት እየተማረች የነበረችን ጸጋ ሀገረ ሰላም ይዟት ሄደው ለማምለጥ ስትሞክር እንደወደቀች ጭምር የአይን እማኞች ተናግረዋል ከዛ በኋላ ግን ደረጃ ቀድሞ እየደረሰው ከመድረሳችን በፊት እየሸሸ ሲሆን ሁላችንም ጸጋን እንደህታችን ቆጥረን ያለችበትን ልንጠቁምና ስለፍትህ ልንጮህ ይገባል አባካቹ ሼር በማድረግ የት እንዳሉ በቶሎ እንድረስላት። የጸጋ የወደፊት ባለዋና ቤተሰቦቿ ለኢትዮጵያ ህዝብ ጥሪ አቅርበዋል በመግቢያችን ላይ ወዳስ ደመጥናችሁ ወደ ሌላኛው መረጃ ስናልፍ ወንጀል ፈጻሚ ማንም ይሁን ማን በሕግ ተጠያቂ እንዲሆን አበክረን እየሰራን ነው ያዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዩቱኪ ከተማ ከንቲባ ጸጋዬ ቱኬ ጋር የእጅ ስልካቸው ላይ ደወልኩ እቴጌ ጸጋይ ጸጋ በላቸው ትበላለች ትውልድና እድገቷ በወልቂጤ ከተማ ነው የዳሽን ባንክ ሐዋሳ ዋርካ ቅርንጫፍ ሰራተኛ ናት ግንቦት 15 2015 ዓመተ አጠናቃ ወደ ቤቷ በምታመራበት ሰዓት አሮጌው ምናሪያ አካባቢ ከምሽቱ አንድ ሰዓት ከዚህ ቀደም ይዝትባት በነበረና በርሶ የሐዋሳ ከተማ ከንቲባ አቶ ጸጋይቱ ቱኬ የግል ጠባቂ የሆነው ተጠርጣሪ ኮንስታብል የኋላ መብራቱ ወልደ ማርያም ታገታ ተጠርፋ ወዳልታወቀ ቦታ ተወስዳለች ከቤተሰቦቿ ጉዳይን ለሚመለከታቸው የመንግስት አካላት ለማሳወቅና የፍርድ ቤት መጥሪያ በማውጣት ተጠርጣሪው ግለሰብ በቁጥጥር ስር ለማዋል የተደረገው ሙከራ ጥረት ካለማግኘቱ በላይ የህግ አካላት ድርጊቱን ቀለል አድርገው ለመመልከት ሞክረዋል የሚል አቤትቷ አቀርቦባችኋል የእህቶቻችን የግል ውሳኔ የማያከብር የነዋሪውን ነጻነት የሚጋፋ በመሆኑ የከተማው የክልልና የሚመለከታቸው የፌዴራል መስሪያ ቤቶች ይህንን ለመፍታት ተገቢውን ርቀት መጓዝ ተጠርጣሪውን ደግ እንዲያቀርቡልን እንጠይቃለን በሐዋሳ ከተማ ከንቲባ የግል ጠባቂ የተጠለፈችው አካውንታንት በተመለከተ የከተማ አስተዳደሩና እርሶ ምን እየሰሩ ነው የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኪ በከተማችን ተፈጸመ ስለተባለው አስነዋሪ ድርጊት ከተማ አስተዳደሩ ጥቆማ ከቀረበለት እለት ጀምሮ ጉዳዩን በልዩ ትኩረት እየተከታተለው ይገኛል ወንጀል ፈጸመ ተብሎ የተጠረጠረው ግለሰብ የልዩ ኃይል አባል የነበረና በመንግስት ህዝብ የተሰጠውን ታላቅ ሀላፊነት በማይመጠን መልኩ የተጠረጠረበትን ወንጀል መፈጸሙን ሰምቻለሁ በወንጀሉ ላይ ፖሊስ መረጃ ከደረሰው ጊዜ ጀምሮ የከተማ አስተዳደሩ ከከተማችን ፖሊስ ከሲዳማ ፖሊስና ከክልሎች ሰላምና ጸጥታ ጋር በመቀናጀት ከጉዳዩ ጋር ተያያዥነት አላቸው ተብሎ የተጠረጠሩ ስድስት ሰዎችን ይዞ በማጣራት ላይ ይገኛል ተጠርጣሪው ግለሰቡ ከከተማ ወጥቶ የተሰወረ በመሆኑ ከክልላችን የሰላምና ጸጥታ ቢሮ ከክልላችን ፖሊስ ጋር በመቀናጀት በልዩ ትኩረት እየሰራን ያለን በመሆኑ ውጤቱ ለህዝባችን በቅርቡ ይፋ እናደርጋለን የተፈጸመው የወንጀል ድርጊት ከ ከተማ አስተዳደር ሆነ ከሲዳማ ህዝብ ጋር ምንም የማይገናኝ ፈጻሚው ግለሰቡ ብቻ የሚጠየቅበት በመሆኑ መላው ህዝባችን ከዚህ ቀደም በተለመደው ወንጀል ና የከተማችንን ሰላምና ደህነት በማስጠበቅ ከጸጥታ አካል ጎን በመሆኑ የከተማችንን መልካም ስምና ገጽታ የሚያጎድፉ ድርጊቶች የመጠበቅ ስራውን አጠናክሮ እየሰራም ይገኛል ማንኛውም አካል እንደ ግለሰብ ወንጀል ሊፈጽም በፈጸመው ወንጀል ተጣርቶ ሊጠየቅ ሊሆን ይችላል ነገር ግን የግለሰቦችን የወንጀል ተግባር ከአመራሩ ጋር ጋር ለማያያዝ የሚያደርጉ ጥረቶች ተገቢ ያልሆኑና ከምን የመነጩ እንደሆነ አንድምታቸው ምን እንደሆነ መላው ህዝባችን በደንብ ሊመረምረው ይገባል ወንጀል ፈጻሚው ማንም ይሁን ማን በሕግ ተጠያቂ እንዲሆን አበክረን እየሰራን ነው በመግቢያችን ላይ ወዳስ ደመጥናቸው ወደ ሌላኛው መረጃችን ስናልፍ ከአዋሳ ከተማ ፖሊስ መምሪያ የተሰጠ መግለጫና አጠቃላይ የምርመራ ሂደት የአዋሳ ከተማ ፖሊስ መምሪያ የከተማው ማህበረሰብ ሰላምና ደህንነት ማስጠበቅ ቀዳሚ ተልኮ እንደሆነ ይታመናል በዚህም የመጀመሪያው በርካታ ስራዎችን እየሰራ ይገኛል ይህ በእንዲህ እንዳለ የከተማችን ነዋሪ በሆነች ወይዘሪ በላቸው ላይ የደረሰባት የጠለፋ ወንጀል ጉዳዩን አስመልክቶ ቤተሰቦቿ በዕለቱ ለመናኸሪያ ፖሊስ በመቅረብ አቤቱታቸውን አሰምተዋል ይህንን ተከትሎ መምሪያችን ተፈጸመ ብሎ ባለ ወንጀል መሰረት ተጠርጣሪውን በቁጥጥር ስር ለማዋል ብርቱ ክትትል እያደረገ ይገኛል የችግሩ አሳሳቢነት በመገንዘብ በመምሪያችን ከክልሉ ፖሊስ ኮሚሽን ጋር በመተባበር ጭምር አስፈላጊውን ጥረት እያደረ እየተደረገ ነው የሚገኘው ይህንን አስመልክቶ የሐዋሳ ከተማ አስተዳደር ፖሊስ መምሪያ የተበዳይ ቤት ሰበት እግስት እንዲጠብቁ በመጠየቅ ጭምር ነው በዋና አዛዥ ረዳትን ኢንስፔክተር መልካሟ ያለ አማካኝነት መግለጫ ተሰጥቷል ማንም ሰው ከህግ በታች መሆኑን የሚያምነው የከተማ ፖሊስ መምሪያ ይሁኑ ሳለ ግን በአንዳንድ አንድ የሚዲያ ተቋማት ከመሰራጩ አሉባልታዎች የተበዳይን ቤተሰብ ሆነ ህዝቡ ሳይደናገር እንዲጠብቅና ለፖሊስ መረጃን በመስጠት ትብብር እንዲያደርግ ጥሪ ያቀርባል ሂደቱን ባጭሩ ለመግለጽ ያህልም የወንጀሉ ድርጊት የተፈጸመው በሐዋሳ ከተማ በመናኸሪያ ክፍለ ከተማ ሲሆን የወይዘሮ ትጽጌ የበላቸው የተባለች ግለሰብ በቀን 1592015 ቤተሰቦቿ ተጠልፋ የት እንደደረሰች አናውቅም በማለት ለመናኸሪያ ክፍለ ከተማ ፖሊስ ባቀረቡት ማመልከቻ መሰረት ምርመራው ሊጀመር ችሏል የምርመራው ሂደትም በቀጣይ በከተማዋ ፖሊስ መምሪያ አማካኝነት በቅንጅት ሊመራ ችሏል በኋላም የምርመራውና ተበዳይን ለማግኘትና ተጠርጣሪውን በቁጥጥር ስር ለመዋል ከክልሉ ፖሊስ ኮሚሽን ጋር በቀንጅት የተመራ ስራ መሰራት ተችሏል በዚህም ከወይዘሮ ጽጌ በላቸው የጠለፋውን ጋር የተጠረጠሩ ስድስት ሰዎች በቁጥጥር ስር ውለው ምርመራ እየተጠራም ይገኛለ ጥቆማ ከተደረገበት እለት ጀምሮ ጉዳዩ የሚመለከታቸው የጸጥታ አካላትና ፖሊስ ጥብቅ ክትትል በማድረግ ተጠርጣሪ ሳጅን የኋላ መብራቱና የተጠለፈችው ወይዘሮ ጽጌ በላቸው ይዞ ከተሰወረው ቦታ አድኖ ለሚያዝ ጥረት ክትትል እየተደረገም ይገኛል ፖሊስ ይህን ሁሉ ጥረት ሲያደርግ እህታችንን ከነተጠርጣሪው ለሚያዝ ህብረተሰቡ የሚችለውን ሁሉ ከስር ተዘረዘሩት ስልክ ቁጥሮች ህብረተሰቡ ጥቁማ እንዲሰጥ የሐዋሳ ከተማ ፖሊስ መምሪያ ጠይቋል ጸጋበላቸውን አየሁ የሚል ግለሰብ ካለ በ0964 5426727 በመደወል መረጃ መስጠት ይችላል በመግቢያችን ላይ ወደ አስደመጥናችሁ ወደ ሌላኛው መረጃችን ስናልፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በጋምቤላ ክልል መንፈሳዊ ጉባኤ ተሳታፊዎች ላይ ከደቡብ ሱዳን ዘልቀው በገቡ ታጣቂዎች በተከፈተ ተኩስ ዘጠኝ ምዕመናኖች እንደገደሉ አስታውቃለች ጥቃቱ የተፈጸመው ግንቦት 12 2015 አመሻሽ ላይ 11 ሰዓት ላይ ሲሆን ከሟቾች ውስጥ የስድስት አመት ህጻንና አንዲት የምታጠባ እናት እንደሚገኙበት ቤተክርስቲያኑ ባወጣቸው መግለጫ አስታውቃለች ይህ ጥቃት የደረሰው በምዕራብ ጋምቤላ ቤቴል ሲኖዶስ አገልግሎት ክልል ውስጥ በሚገኘው ማታራ በሚባል ቀበሌ ውስጥ ነው ጥቃቱን ያደረሱት ከደቡብ ሱዳን ዘልቀው የገቡ የሙርሌ ጎሳ ታጣቂዎች መሆናቸውን የገለጸችው ቤተ ክርስቲያኗ ከሞቱት በተጨማሪም በርካቶች የሞቅሰል ጉዳት ደርሶባቸዋል በሲኖዶሱ የሴቶች አገልግሎች ተዘጋጀ በተባለው ጉባኤ ከ መቶ በላይ የሚሆኑ ሴቶች እናቶችና ልጆቻቸው ተሳታፊ ነበሩ ተሳታፊዎች የቀኑን መርሃ ግብር አጠናቀው ለእራት በተቀመጡበት ወቅት ጥቃቱን መፈጸሙ ከቤተ ክርስቲያኗ የተገኘው መረጃ ያስረዳል ታጣቂዎች ህጻናቱን በኃይል ሊወስዱ ሲሞክሩ እናቶች በመካከላቸው ታጣቂዎች ተኩሱ ከፍተዋል ብላለች ቤተ ክርስቲያኗ ባወጣችው መግለጫ ከሞቱት ውስጥ የስድስት ዓመት ህጻን የሆነችውን የአካካዊ ዩኤል ኝኝትና አንዲት የምታጠባ እናትም እንደሚገኙበት መግለጫው ጠቅሷል በዚህ ጥቃት የቆሰሉ በርካታ እናቶች በጋምቤል የመጀመሪያ ደረጃ ሆስፒታል በህክምና ሕመምና እየተረዱ ናቸው ተብሏል ከእነዚህም ውስጥ ሁለቱ በአሳሳቢ ደረጃ ላይ እንደሚገኙ መረጃዎች ዋቢ አድርጎ መግለጫው ጠቅሷል የምዕራብ ጋምቤላ ቤቴል ሲኖዶስ መሪዎች ጥቃቱ በተፈጸመበት ቀበል የተገኝተው ድጋፍ ቢያደርጉም ጉዳቱ ለደረሰባቸው ቤተሰቦች ተጨማሪ አፋጣኝ ድጋፍ እንደሚያስፈልግ ተጠቅሷል ጥቃቱ የደረሰበት ይህ አካባቢ የልጆች አፈናና የከብት ዝርፊያ በተደጋጋሚ እንደሚከሰት የጠቆመው መግለጫው በመንግስትና በሚመለከታቸው የጸጥታ አካላት የተደረገ ያለው ክትትል ትኩረት የበለጠ ተጠናክሮ እንዲቀጥል ቤተ ክርስቲያን ጥሪዋን አቅርባለች በምዕራብ ኢትዮጵያ የሚገኘው የጋምቤላ ክልል ከደቡብ ሱዳን ተሻግሮ በሚመጡ የጎሳ ታጣቂዎች በነዋሪዎች ላይ የሚፈጸመው ጥቃት ተደጋጋሚ ሲሆን ጥቃት ፈጻሚዎቹ ሰዎች ላይ ጉዳት ከማድረሳቸው በተጨማሪ ህጻናትና ከብቶችን ይዘው ይወስዳሉ ከዚህ ቀደም በተደጋጋሚ የተፈጸሙ ጥቃቶችን ተከትሎ የኢትዮጵያ መንግስት ከደቡብ ሱዳን ባለስልጣን ጋር እየተነጋገረ መሆኑን መግለጹ ይታወሳል መግቢያችን ላይ ወዳስ ደመጥናችሁ ወደ ሌላኛው መረጃችን ስናልፍ መምህር ሄኖ ኃይሌ አሁን ደህና ነኝ ሲል መልእክቱን አስተላልፏል ሁር ጠዋት ጎላ ሚካኤል አገልግሎት ሲጨርስ ህመም ነገር ይሰማዋል በኋላም ነገሩ እየባሰ ህመሙ እየጨመረ መጣ ኋላ በሐኪሞች ጥረት በእመቤታችን ምልጃ ትንሽ የሰርጀሪ ተደረግኩ እግዚአብሔር ይመስገን ወደ ቤቴ ገብቻለሁ ሐኪሞች እንዳሉት ትንሽ ብዘገይ እጅ ከባድ ሁኔታ ይፈጠር ነበር ሲሉ መምህር ሄኖ ኃይሌ ተናግሯል